ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ያስጥልን ውድ የተከበራችሁ የርሻራፕ የዩቲዩብ ቻናል የቤተሰቦች እንደምን አላችሁ? በእያላችሁ በሰላማችሁ ብዛልኝ። እንደተለመደው ዛሬ አንድ ቪዲዮ እናያለን። ዛሬ ማሳያችሁ እንዴት ከዩቲዩብ የምንሰራውን ብር ወይ ደግሞ ከአድሴንስ የምንሰራውን ብር በቀላሉ ወደ ባንክ አካውንታችን እንዲገባ ማድረግ እንችላለን የሚለውን እናያለን። ያው አብዛኞቻችሁ ጠይቃችሁኛል። መጀመሪያ እኔ ልሞክረው ስለፈለግኩ ነው፣ ለዛ ነው ያዘጋጀሁባችሁ። በጣም ይቅርታ ጠይቃለሁ። መጀመሪያ ላሳዋኳችሁ በጣም ይቅርታ ጠይቃለሁ። ምክንያቱም ያው እኔ መጀመሪያ ሞክሬ ቼክ አድርጌ 100% መስራት ለመስራቱን አረጋግጬ ነው ለእናንተ ማሳወቅ የሚፈልገው፣ ለዛ ነው ያዘጋጀሁት እና በጣም ይቅርታ ጠይቃለሁ። እና ወደ ቪዲዮ እንሄድና እኔ እንዴት እንደሞላሁት አሳያችኋለሁ። ያው ዛሬ የምናየው በስልክ ነው፣ ወይ ደግሞ አብዛኞቻችሁ ስልክ ተጠቃሚ ስለሆናችሁ እንዴት በስልክ መሙላት እንዳለብን እናያለን። ኮምፒውተር ላላችሁ ደግሞ ሁለተኛው ቻናሌ ላይ ለቅቄላችኋለሁ፣ እዛ ገብታችሁ ማየት ትችላላችሁ። በኮምፒውተር ደግሞ የምትጠቀሙ ሰዎች ካላችሁ የሰራሁትን ቪዲዮ በማየት በቀላሉ ማስተካከል ትችላላችሁ ማለት ነው ጓደኞቼ። ያው ይህንን ስናደርግ ምንም የሚያስፈልገን ነገር የለም። ባይዘዊ ከዚህ በፊት ወስተር ዩኒየን የምትጠቀሙ ሰዎች ወይ ደግሞ ከዚህ በፊት ወስተር ዩኒየን ነበር የምንጠቀመው ዩቱበሮች ማለት ነው። እና አሁን እሱ ስራ ስላቆመ አሁን ዋየር ትራንስፈር የሚባል ነው የመጣው እና እሱን ነው የምንጠቀመው ማለት ነው። በጣም ቀላሉ እሱ ነው ማለት ነው። ዋየር ትራንስፈር ስንጠቀም የሚያስፈልገን አንድና አንድ ነገር ብቻ ነው፣ እሱም የባንክ ቡክ ብቻ ነው የሚያስፈልገን። እሱንም ላሳያችሁ። ይታያችኋል መሰለኝ አይደል? እዚህ ጋር ይታያችኋል አይደል? ይሄ የባንክ ቡክ ነው የሚያስፈልገን። ያው እኔ የከፈትኩት ኖርማል የባንክ ቡክ ነው፣ ምንም ልዩነት የለውም። በቃ ኖርማል የባንክ ቡክ ነው የከፈኩት፣ በሱ ነው ያወጣሁት ማለት ነው። እናንተ መሞከር ስላላችሁ እንትን ነው። ወስተር ዩኒየን ስንጠቀም ደግሞ የሚያስፈልጉን ብዙ ነገሮች ነበሩ ከዚህ በፊት ታውቁታላችሁ ቢያስባለሁ። ያወጣችሁ ሰዎች ካላችሁ መታወቂያ ያስፈልገናል። መታወቂያ ኮፒ ማድረግ ሚያችሁ ምናችሁ ብዙ ነገር ይጠይቋችሁ ነበረ። አሁን ግን ምንም የሚያስቸግራችሁ ነገር የለም። ቀጥታ ዋየር ትራንስፈር ላይ እንገባለን። ዋየር ትራንስፈር ላይ ገብተን የባንክ ስማችንንና የባንክ ቁጥራችንን እንሞላለን። ቀጥታ በየወሩ በ21 ወደ ባንክ አካውንታችን ትራንስፈር ይደረግልናል ማለት ነው። ከዛ በየወሩ ቼክ ሄዳችሁ በየወሩ ቼክ ታደርጋላችሁ፣ ባንካችሁን ሄዳችሁ ቼክ ታደርጋላችሁ ማለት ነው ጓደኞቼ። እና ከየትኛውም ዓለም ሁኑ በየትኛውም ሀገር ሁኑ ይህን ዋየር ትራንስፈር የሚጠቀሙ ሰዎች ካላችሁ ቀጥታ ወደ ኢትዮጵያ ውስጥ ያለ ባንክ አለ አይደል? አሁን ለምሳሌ የምጠቀመው ኢትዮጵያ ንግድ ባንክ ነው። ስለዚህ ወደ ኢትዮጵያ ንግድ ባንክ ቀጥታ ይላክልኛል ብሩ ማለት ነው። ያንም ፕሮሰስ ኢቭን ደግሞ ስትሄዱ ራሱ ባንክ ቤት ራሱ ስትሄዱ መታወቂያ ኮፒ ማድረግ ምናምን አያስፈልግም። ሄዳችሁ ወደ አካውንታችሁ ስለገባ ጽፋችሁ ብቻ ማውጣት ነው ብሩ የምንጠበቀው ከእናንተ ማለት ነው። እና እሱን ስልካችን እሱን እንዴት ማስተካከል እንዳለብን አሳያችኋለሁ ማለት ነው። እና እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ሆናችሁ ካላችሁ ወይ ደግሞ ይህን ቪዲዮ በአጋጣሚ እያያችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ያው ሌሎች ዩቱበሮች አዳዲስ የከፈቱ ካሉ ወይም ደግሞ ይህን ያልሰሙ ካሉ ይህን ቪዲዮ ሼር እያደረጋችሁላቸው እንዲሰሙ ጋብዙልኝ። በጣም አመሰግናለሁ ይህም ስለምታደርጉልኝ። ያው በዚህም አጋጣሚ 26,000 ምናምን ሰብስክራይብ ደርሻለሁ እና በጣም ነው አመሰግናችሁ። ያው ይሄ ሁሉ ያው እናንተ ውጤት ነው ብዬ ነው የማስበው እና በጣም ነው አመሰግናችሁ። ወደ ስልኬ እንገባና እንዴት ዋየር ትራንስፈርን መሙላት እንችላለን የሚሉን አሳያችኋለሁ። ግልጽ ነው ማሳያችሁ፣ እኔ የሞላሁትን የኔን ኢቪን እኔ ራሱ ገብቼ አሳያችኋለሁ ማለት ነው። ወደ ስልክ እንገባና እንዴት እንደሞላሁት ምን እንደሚያስፈልገን እያንዳንዳቸው ነገሮችን አሳያችኋለሁ። ምንም የሚያስፈልገን ነገር የለም፣ ግን ያው እያንዳንዱን ነገር በስቴፕ በስቴፕ ከሄዳችሁ ታስታኩልታላችሁ ብዬ አስባለሁ። እና በዚህ ቪዲዮ ቁራለች ነገር ካለ ወይ ደግሞ ከቪዲዮ ላይ ያልተመቻችሁ ነገር ካለ ኮሜንት ላይ አስፈሩልኝ። ካልሆነ ደግሞ በዚህ ቪዲዮ ማንኛውም ያልገባችሁ ነገር ያልተብራራ ነገር ካለ ስልክ ቁጥር ዲስክሪፕሽን ላይ ወይ ደግሞ የመጀመሪያ ኮሜንት አስቀምጥላችኋለሁ። በቴሌግራም ልታናገሩን ትችላላችሁ ማለት ነው ጓደኞቼ። እና ያው ወሬ እንግዲህ ለምዶብኛል መለፍለፍ። እንግዲህ ወደ ስልክ ይገባና አሳያችኋለሁ። እሺ ወደ ስልክ ይገባና እናያለን። እሺ ጓደኞቼ፣ ያው ወደ ስልክ ገብቻለሁ ማለት ነው። ከዚሁ ለማስታወስ ያክል ደቂቃው ትንሽ ረዘም ስለሚል ወይ ደግሞ ረዘም ሊል ስለሚችል በጣም ይቅርታ ጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ እያልኩ ወደ ትምህርቱ እንገባለን። እሺ ወደ ዛሬ ፕሮግራሜ ሲሄድ ያው ወደ ክሮም አፕሊኬሽን እንገባለን፣ ወይ ደግሞ አብዛኞቻችን የምንጠቀምበት የስልካችን ኢንተርኔት ብሮዘር ክሮም አለ፣ እሱ ላይ እንገባለን። በጣም አሪፍ ስለሆነ እሱን የመረኩት። እሺ ክሮም አፕሊኬሽን እንከፍተዋለን። ለምታውቁ ወደ አድሴንስ ቀጥታ መግባት ትችላላችሁ፣ ግን ለማታውቁ ልጆች አድሴንስ ወደ አድሴንስ እንገባለን። እሺ አድሴንስ ብለን ከጻፍን በኋላ ሰርች እናደርገዋለን። እሺ ልክ ሰርች ስታደርጉት እንደዚህ ይመጣላችኋል። ከዛ ወርታች ወረድ እንላለን። ልክ ወርታች ስትወርዱ እዚህ ጋር ጉግል አድሴንስ ኤርን መኒ ፍሮም ዌብሳይት ሞኔታይዜሽን የሚል አለ። እዚህ ጋር እንደምትመለከቱት እሱን ነው የምንመርጠው ማለት ነው። ለእናንተ ግን ከስር ዲስክሪፕሽን ላይ ይሄን ይጫኑ የሚለውን በመጫን ወደ እኔ ብሎ ገብታችሁ ይሄኛውን ሊንክ አስቀምጥላችኋለሁ። ቀጥታ ይህን ክሊክ ስትሉት ሊንኩን ወደ አድሴንስ አካውንት ቀጥ ያስገባችኋል ማለት ነው። ለማታውቁ ነው የሚላችሁ፣ ለምታውቁ ግን ያው ይህን ስቴፕ ዋንን ከዚሁ መዝለል ትችላላችሁ ማለት ነው። እሺ
ልክ ጉግል አድሴንስ ኤረን መኒ ፍሮም ዌብሳይት ሞኔታይዜሽን የሚለውን አንዴ ክሊክ እንለዋለን። ልክ ክሊክ ስትሉት እንደዚህ ያስገባችኋል ወደ ዌብሳይቱ። ከዛ እዚህ ጋር ኦኬ ጌት ኢት የሚለውን አንዴ እነከዋለን። እዚህ ጋር ሶስት ዳሽ ዳሽ ምልክቱን እነከዋለን። ከዛ ወርታች ወረድ ስትሉ እዚህ ጋር ሳይን ኢን የሚል አለ፣ እሱን አንዴ እነከዋለን። ልክ ሳይን ኢን የሚለውን ስትነጉት ቀጥታ ወደ አድሴንስ አካውንት ያስገባችኋል ማለት ነው። ያው እዚህ ጋር እንደምትመለከቱት ቀጥታ ወደ አድሴንስ አካውንት ያስገባናል ማለት ነው። ትንሽ ስለዚህ ትንሽ እንጠብቀዋለን። ያው እንደምትመለከቱት ቀጥታ ወደ አድሴንስ አካውንት አስገብቶኛል ማለት ነው። ልክ ወደ አድሴንስ አካውንት እነዚህ ስንገባ ሶስት ነጠብጣብ ምልክቷን እዚህ ጋር ነካውና እዚህ ጋር ባላንስ የሚለው ላይ ማለት ነው፣ ይሄኛውን ሳይሆን እዚህ ጋር ወደታች ወረድ ስትሉ ባላንስ የሚል አለ። ባላንስ የሚለው ላይ እዚህ ጋር ሶስት ነጠብጣብ ምልክቷን አንዴ ስትጫኑት ቪው ፓይመንትስ የሚል አለ። እዚህ ጋር ቪው ፓይመንትስ የሚለውን ትነኩታላችሁ። ካልሆነ ደግሞ እዚህ ጋር ሶስት ዳሽ ዳሽ ምልክቷን አንዴ ስትነኳት ፓይመንትስ የሚል አለ። እዚህ ጋር ፓይመንትስ የሚለውን እሱን አንዴ ትነኩታላችሁ፣ ወይ ደግሞ ከሁለት አንዱ መንካት ትችላላችሁ እንደ አማራጭ ነው። ልክ ወረታች ወረድ ስታደርጉት ያው እዚህ ጋር ያሳያችኋል ማለት ነው። ያው እንደምታውቁት አድሴንስ አካውንት ወጪ የምታደርጉት የሰራችሁትን ብር ከ70 ዶላር በላይ ሲሆን ነው እና እዚህ ጋር ያሳያችኋል። አሁን የሰራችሁትን በዚህ ወር የሰራችሁትን እዚህ ጋር ያሳያችኋል። ከዛ በፊት ደግሞ ያወጣችሁትን ደግሞ እዚህ ጋር ያሳያችኋል ማለት ነው። ያው ግልጽ የሆነ መረጃ ለማሳየት ያክል እዚህ ያወጣሁትን በምን መንገድ እንዳወጣው ላሳያችሁ በዚህ ወር ማለት ነው። ቪቱራ ሰፈር የሚለውን አንዴ እነካዋለሁ። ማለትም ያው በዚህ ወር ያወጣሁት ማለት ነው፣ ወይ ደግሞ በዚህ ሰሞን ያወጣሁት። ስለዚህ በምን አይነት መንገድ እንዳወጣው ላሳያችሁ ስለፈለግኩ ነው። ያው እዚህ ጋር እንደምትመለከቱት አውቶማቲክ ፓይመንት ዋየር ትራንስፈር ቱ ባንክ አካውንት ነው የሚለው። ስለዚህ ያወጣሁት በዋየር አሁን ወይ ደግሞ አሁን በማሳያችሁ መንገድ ነው ያወጣሁት ማለት ነው። ስለዚህ ምንም ያሳስባችሁ ነገር የለም ማለት ነው። እኔ በሙላውት ስቴፕ በስትክክል ከሞላችሁ 100% ይሰራል ማለት ነው። ጓደኞች ከዚህ በፊት የምጠቀመው በዌስተርን የነበረ አሁን የቀየርኩት ማለት ነው። ስለዚህ የዚህን ወር ያወጣሁት በዋይር ትራንስፈር ነው ማለት ነው። እሺ ወደ ላይ እንመለሳለን። እሺ ወደ ላይ ስንመለስ ወረታች ወረድ እንላለን። ወረታች ወረድ ስንል እዚህ ጋር ምን ታያላችሁ መሰላችሁ? ዋይር ትራንስፈር ቱ ባንክ አካውንት የሚላል እዚህ ጋር ማለት ነው። አሁን እኔ ይሄን ያደረኩበት መንገድ ነው። አሁን እዚህ ጋር የምትመለከቱት ፎቶ ላይ የምትመለከቱት ይሄኛው ማለት አሁን ይሄ ፎቶ ላይ ፒክቸር ላይ የምትመለከቱት ስክሪን ላይ ይሄ ማለት አዲስ ዩቲዩበር ለሆናችሁ ወይ ደግሞ ዩቲዩብ ላይ አዲስ ገና ስራ ለጀመራችሁ ልጆች ይሄ ነው የሚመጣላችሁ ማለት ነው። ልክ 70 ዶላሩን ስታልፉ ከስር እዚህ ጋር ማከብበትን ቦታ እሱን ቦታ ትነኩታላችሁ። 70 ዶላሩን ስታልፉ ማለት ነው። ከዚህ በፊት ዌስተርን ዩኒየን የምትጠቀሙ ሰዎች ካላችሁም ደግሞ እዚህ ጋር ማናጅ ፓይመንት ሞዘደር የሚለውን እሱን ትነኩታላችሁ ማለት ነው። ልክ እሱን ስትነኩት ወደ አሁን ወደ ማሳያችሁ ወደ ቀጣዩ ስቴፕ እንሄዳለን ማለት ነው። እሺ ያው እኔ ግን ይህን ስለምጠቀም መጀመሪያ ስለሞላሁት ነው እዚህ ጋር እነካዋለሁ ማለት ነው። ማናጅ ፓይመንት የሚለውን እነካዋለሁ። ትንሽ እንጠብቀዋለን። እሺ ልክ እንደዚህ ይመጣልኛል። ከዛ ወርታች ወረድ ብዬ ላሳያችሁ። ይኸው ከዚህ በፊት የምጠቀመው ዌስተርን ዩኒየን ነበር ማለት ነው። ያው እዚህ ጋር እንደምትመለከቱት ሪሙቭ ይላል ማለት ነው። ያቸው አለ እዚህ ጋር ኤዲት ሪሙቭ የሚል አለ። ግን ወደ ላይ ስትወጡ እዚህ ጋር አሁን የምጠቀምበት ነው። እዚህ ጋር ተመልከቱልኝ፣ ፕራይመሪ ነው የሚለው። ስለዚህ አሁን የምጠቀመው በዚህ በዋይር ትራንስፈር ነው ማለት ነው። ስለዚህ ኤዲት የሚል አለ። የምትፈልጉትን ስማችሁን ምናምን ኤዲት ማድረግ ትችላላችሁ እዚህ ላይ ገብታችሁ ማለት ነው። ስለዚህ የምንጠቀመውን ዋይር ትራንስፈር ነው ማለት ነው። እዚህ ጋር መመልከት ትችላላችሁ። ይሄኛው ግን ዌስተርን ዩኒየን ያው እዚህ ጋር እንደምትመለከቱት ነው የሚለው። ስለዚህ ስራ ስላቆመ እኔ እሱን አስወግጀዋለሁ እንደማለት ነው። ልክ ለእናንተ ግን የሚመጣላችሁ ዌስተርን ዩኒየን የተጠቀማችሁ ከሆነ እዚች ጋር ቼክ አድርጉልኝ። ዌስተርን ዩኒየን የተጠቀማችሁ ከሆነ እዚህ ጋር በስክሪን የምታዩትን በኩል ልክ ስትነጉት አሁን ወደ ማሳያችሁ ቦታ ያስገባችኋል ማለት ነው። ግን አዲስ ደግሞ ዩቱብ ላይ አዲስ ስራ ለመሰሩ ልጆች ከሆነ ግን አድ ፓይመንት ሞድ የሚል አለ። እሱን ነው የምንነካው ማለት ነው። ስለዚህ እኔም አዲስ ዋይር ትራንስፈርን ስለማስገባ ምን ነው ማድረገው እዚህ ጋር አድ ፓይመንት ሞዝድ የሚለውን አንዴ ነካዋለሁ ማለት ነው። ልክ እሱን ስትነኩት ሁለት አይነት ምርጫ ይሰጣችኋል። አንደኛ በዋይር ትራንስፈር ወይ ደግሞ ቀጥታ ወደ ባንክ አካውንታችሁ ብሩ እንዲገባ ነው፣ ያው እዚህ ጋር እንደምትመለከቱት ማለት ነው። አድ ፓይመንት ሞዝድ ነው። ስለዚህ እዚህ ጋር እንደምትመለከቱት አድ ኒው ዋይር ትራንስፈር ዳታ ሌዝ ነው የሚለው። ስለዚህ ይሄ ማለት ቀጥታ ወደ ባንክ አካውንታችሁ የሚላክበት መንገድ ነው ማለት ነው። እዚህ ጋር አንደኛ ለምንመለከተው ሁለተኛ ለምንመለከተው ደግሞ እዚህ ጋር አድ ኒው ቼክ ዳታ ሊዝ የሚለው። ስለዚህ ይሄ ደግሞ ወደ በቼክ ተጽፎ ነው። አሁን ለምሳሌ የሰራሽ ዶላር 1000 ሊሆን ይችላል፣ 500 100 ዶላር ሊሆን ይችላል፣ 70 ዶላር ሊሆን ይችላል። ግን አሁን ለምሳሌ እኔ 70 ዶላር ሰርቼ ከሆነ በቼክ ተጽፎ ይሰጠኛል ማለት ነው። ያ ደግሞ ወደ ኢትዮጵያ በጣም አስቸጋሪ ነው የሚሆነው። በዛ ላይ ፖስታ ምናምን አስቸጋሪ ስለሚሆን አንደኛውን እንመርጣለን ማለት ነው። ይሄ ማለት
በአጠቃላይ ቤትኛውም ዓለም ሆናችሁ ይሰራል። አሁን ለምሳሌ አሜሪካ ሆናችሁ ቀጥታ ወደ ኢትዮጵያ ንግድ ባንክ እንዲገባ ከፈለጋችሁ ይሄን ትመርጡና አሁን ወደ ማሳያችሁ አምስት ስቴፖቹን አሳያችኋል፣ ወይ ደግሞ አራት ስቴፖቹን። እነሱን በመከተል ሞልታችሁ ቀጥታ ወደ ባንክ አካውንታችሁ ይገባል ማለት ነው። ስለዚህ ምድሮ የምናደርገው አድ ኒው ዋየርለስ ትራንስፈር የሚለውን እንመርጣለን ማለት ነው። ይሄም ማለት ወደ ባንክ አካውንታችን እንዲገባ ነው ማለት ነው። ስለዚህ እሱን አንዴ እነካለን፣ ክሊክ እንለዋለን። ልክ እሱን አንዴ ስትነኩት ይዘረጋላችኋል። ወደ ላይ ወጣ እናደርገዋለን፣ ወደታች እንጎትተዋለን፣ ወደታች። እሺ ዋየር ትራንስፈርም ስትመርጡ እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ሲመጣላችሁ ምንድን ነው የምናደርገው? እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። መጀመሪያ ላይ የምናገኘው ወይ ደግሞ ስቴፕ ዋን ላይ የምናገኘው ኔም ኦን ባንክ አካውንት የሚል ነው። እዚች ጋር ደግሞ ስትነኳት ምን ታያላችሁ? እዚህ ጋር ሶሪ፣ ልክ እዚህ ጋር ጫነ ብላችሁ ወይ ደግሞ እዚህ ጋር ካርሰሯን ወደዚህ ጋር ስታመጣት ኢንተር ዩር ፉል ኔም አስ ሾው ኦን ዩር ባንክ ስቴትመንት የሚለው ስለዚህ እሱም ደግሞ ምንድን ነው የሚለው የባንክ ስማችሁን ወይ ደግሞ ሙሉ ስማችሁን እዚህ ጋር ጻፉ ነው የሚለው። እዚህ ጋር ኔም ኦን ባንክ አካውንት የሚለውን አንዴ ነካውና ስሜን እጽፋለሁ ማለት ነው። የባንክ አካውንቴን ስም ጽፋለሁ ማለት ነው። ልክ ስማችሁን ከጻፋችሁ በኋላ ስፔስ ታደርጉና የአባታችሁን ስም ታስገባላችሁ ማለት ነው። ልክ እንደዚህ ከጻፍን በኋላ ቀጣይ ላይ የምናገኘው ደግሞ እዚህ ጋር አንደኛውን እንዘለዋለን። እዚህ ጋር ኔም ኦን ባንክ አካውንት የሚለው ላይ ነው ምን ሞላው ስማችሁን የእናንተ ስም ማለት ነው። ቀጥሎ ደግሞ ሁለተኛ ላይ የምናገኘው ባንክ ኔም የሚለው ነው። እሱም እንዴት ነው የምናደርገው? አሁን ለምሳሌ እዚህ ጋር እቺ ሌላ ብሮዘር እንትን ታብ እንከፍታለን። ልክ ከከፈትን በኋላ እዚህ ጋር ሰርች ባር ላይ የእናንተን ወይ ደግሞ የእናንተ አካውንት የተከፈተበትን ባንክ ቤት ስም ሰርች ታደርጋላችሁ። አሁን ለምሳሌ አብሲኒያ ባንክ ከሆነ አብሲኒያ ባንክ ብላችሁ፣ ኦሮሚያ ንግድ ባንክ ከሆነ ኦሮሚያ ንግድ ባንክ ብላችሁ ሰርች ታደርጋላችሁ። አሁን እኔ የኢትዮጵያ ንግድ ባንክ ስለምጠቀም ወይ ደግሞ የኢትዮጵያን ንግድ ባንክ ስለምጠቀም ምንድን ነው የምለው ኮሜርሻል ባንክ ኦፍ ኢትዮጵያ ነው። ስለዚህ እንደዛም ብለን መጻፍ እንችላለን። ግን እኔ በቀላሉ ለማግኘት ከፈለግኩኝ እሺ ኢትዮጵያ ባንክ ብዬ ጽፋለሁ። አሁን ለምሳሌ ኢትዮጵያ ባንክ ብዬ ስጽፍ የሚመጣልኝን አሳያችኋለሁ። ያው እዚህ ጋር ያያችኋል፣ እዚህ ጋር እንደምትመለከቱት ኮሜርሻል ባንክ ኦፍ ኢትዮጵያ የሚል ይመጣልኛል ማለት ነው። ስለዚህ እዚህ ጋር ወርታችሁ ወረድ ስታደርጉት ደግሞ በስትክል ጽሁፉ በስትክል ተጽፎ ታገኙታላችሁ ማለት ነው። ስለዚህ እኛ የምንፈልገው የትኛውን ጽሁፍ ነው? ኮሜርሻል ባንክ ኦፍ ኢትዮጵያ የምትሏን ጫን ብለን እንይዛታለን። ልክ እንደዚህ ያመጣላችኋል። ከዛ እቺን እነዚህን በማንቀሳቀስ ሙሉ ጽሁፉ እንወስደዋለን። አይቼዋለሁ እዚህ ጋር ኮሜርሻል ባንክ ኦፍ ኢትዮጵያ የምትሏን እቺን ፓርት ማለት ነው፣ በካፒታል የጻፈችዋን እቺን በስትክክል ስክሪን ላይ ማሳያችሁ ነው። እዚህ ጋር ምጽፍላችሁን በስትክክል ኮፒ ትሉታላችሁ ማለት ነው። ከዛ ወደ መጀመሪያው ቦታችን እንመለሳለን። ከዛ እዚህ ጋር ነው ማለት ነው ባንክ ኔም የሚለው ላይ ጫን ብለን እንይዘዋለን። ኮፒ ያለው ማለት ነው። ፔስት እንለዋለን። ልክ ፔስት ስትሉት ያው እዚህ ጋር እንደምትመለከቱት ባንክ ኔም ላይ ኮሜርሻል ባንክ ኦፍ ኢትዮጵያን ሞላው ማለት ነው። ግን እናንተ የትኛውን ባንክ ኢትዮጵያ ውስጥ የሚጠቀሙበትን ስም ነው የምጽፉት ማለት ነው። ቀጥሎ የምናገኘው ደግሞ ስዊፍት ቤዝ ነው የሚለው እሱም ማለት ደግሞ ስዊፍት ኮድ እንደማለት ነው። ስለዚህ እሱንም እንዴት እናደርጋለን? እዚህ ጋር ሌላ ታብ እንከፍታለን። ሌላ ታብ እንከፍትና ምንድን ነው የምናደርገው እናደርጋለን። እሺ ኮሜርሻል ባንክ ኦፍ ኢትዮጵያ ስዊፍት ኮድ ብለን ሰርች እናደርጋለን። ስዊፍት ኮድ ብለን እንጽፋለን። ልክ እንደዚህ ከጻፍን በኋላ ሰርች እናደርገዋለን። አያችኋል፣ ልክ ቀጥታ ሰርች ስታደርጉት እዚህ ጋር ያመጣላችኋል፣ መጀመሪያ ላይ ማለት ነው። እንደውም ጽሁፉንም በዚሁ አጋጣሚ ኮፒ ማድረግ እንችላለን። ይኸው እዚህ ጋር መጀመሪያ ላይ የምንመለከተውን ጽሁፍ ጫን ብለን እንይዛለን። ልክ እንደዚህ ከዚህ ከወሰድነው በኋላ ኮፒ ብለን ወስደን ፔስት ማድረግ እንችላለን ማለት ነው። እኛ የምንፈልገው ሲፍት ኮድ ስለሆነ ያው እዚህ ጋር እንደምትመለከቱት ሲፍት ኮድ ይላል። ስለዚህ ሲፍት ኮዱ 8 ስለሆነ ያው እዚህ ጋር ቼክ እንማድረግ ትችላላችሁ። ሲፍት ኮድ ያው እዚህ ጋር ከፊት ለፊቱ 1 2 1 2 3 4 የኢትዮጵያ ማለት 8 ነው። ስለዚህ የኢትዮጵያ ንግድ ባንክ 8 ስለሆነ ሲቢቴታ ብለን ያው መጻፍ እንችላለን። ግን ያው እዚህ ጋር ሲቢቴታ የሚለው እዚህ ጋር እሱን ጫን ብለን ይዘዋለን። ልክ ጫን ብላችሁ ከያዛችሁት በኋላ ኮፒ ምን ይመጣል ማለት ነው። ስለዚህ ጫን ብለን ከያዝነው በኋላ ኮፒ ምትሏን አንድ እነካታለን። ከዛ እዚህ ጋር ወደ መጀመሪያው እንመለሳለን። ከዛ እዚህ ጋር ሲዩት ቤዝ የሚለው ላይ ጫን ብለን እንይዘዋለን። ከዛ ፔስት እንለዋለን። እሺ ቀጣይ የምናገኘው ደግሞ አካውንት ነምበር ነው። እሱም ማለት የባንክ አካውንታችሁ ነው የምትሞሉት ማለት ነው፣ ወይ ደግሞ ብሩትን አስፈራ የሚደረግበትን የባንክ ቁጥር እንደማለት ነው። ስለዚህ እሱን እንጽፋለን። እሺ 1000 ያው የኔ ማለት ነው። ስለዚህ 1015 ልክ እንደዚህ ከጻፍን በኋላ በስትክል ቼክ አድርጉ። ወሳኙ ደግሞ ይሄ በተለይ ደግሞ ይሄ ቁጥር ወሳኝ ነው፣ ምክንያቱም ቁጥር ከሳስታችሁ በዛ ቁጥር ነው ብሩ የሚገባው ማለት ነው። አካውንት ነምበር ላይ የባንክ እንትናችሁን ከጻፋችሁ ቁጥራችሁን ከጻፋችሁ በኋላ እዚህ ጋር ደግሞ እንደግመዋለን። ሪትሪ አካውንት ነምበር የሚለው ላይ ቁጥሩን ደግመን እንጽፋለን።
ኮፒ ብላችሁ ፔስት ባትሉት አሪፍ አይደለም። ምክንያቱም ኮፒ ብላችሁ ፔስት እንዳትሉ፣ ምክንያቱም ደግማችሁ ስጽፉ ነው ቁጥሩ ልክ መሆኑን የምታቆም አሉ። አሁን ለምሳሌ 1015 3 ብዬ ብጽፍ፣ አሁን ለምሳሌ 3 ብዬ ብጽፍ ወደ ቀጣዩ ሲሄድ እሺ፣ አያችሁ አይደለ? ወደ ቀጣዩ ስቴፕ ሲሄድ ምን ያሳያል? እዚህ ጋር this field is invalid ይላል። ምክንያቱም ይሄ ልክ አይደለም እንደማለት ነው። ስለዚህ ቁጥሩን በስተክል መጻፍ አለባችሁ ማለት ነው። በስተክል ከጻፋችሁ በኋላ ልክ ወደ ቀጣዩ ስቴፕ ሲሄድ አያችሁ አይደለ? ልክ ይመጣል ማለት ነው። እሺ፣ መጨረሻ ላይ አምስተኛው ስቴፕ ላይ የምናገኘው መጨረሻ ላይ እነዚህን ትዘላችኋላችሁ ሁለቱም። ምክንያቱም እነዚህ ባንክ ቤት ስትሄዱ ጥያቄ ምናምን የሆነ ኮድ ምናምን እንድጠየቅስ ነው። ስለዚህ ይሄ አይጠቅማችሁም፣ ምክንያቱም ቀጥታ ወደ ባንክ አካውንታችሁ ስለሚገባ ምንም ፕሮሰስ እንዳይኖረው ከፈለጋችሁ ቀጥታ ወደ ባንክ አካውንታችሁ ይገባል። እየሄዳችሁ በየወሩ ማውጣት ነው ብሩ ማለት ነው። ስለዚህ እዚህ ጋር እንመጣና ራይት እናደርጋታለን። እዚህ ጋር ሴት አስ ፕራይመሪ ፓይመንት መዝር ምለውን እዚህ ጋር ራይት እናደርገው እና ሴፍ ምለውን እነካለን ማለት ነው። ልክ ሴፍ ምለውን ስትነኩት ወደ ፓይመንታችሁ መልሳችኋል ማለት ነው። እሺ፣ ሴፍ ምለውን አንዴ እነካዋለን። ልክ ሴፍ የሚለውን ስትነኩት ይሄው እንደዚህ ወደ ዋየር ትራንስፈር ወደ መጀመሪያው እንትን ይመልሳችኋል ማለት ነው። ስለዚህ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ጓደኞቼ። የምትሞሏቸው ነገሮች በስቴፕ በቅደም ተከተል አስቀምጬላችኋለሁ ዲስክሪፕሽን ላይ። የዛሬ ቪዲዮ ምን ይመስላል ጓደኞቼ? ያው እስካሁን ለሰጣችሁን ጊዜ በጣም አመሰግነው። በጣም ቪዲዮ ረዝሟል፣ በጣም ይቅርታ እጠይቃለሁ። ያው ትንሽ ለማብራራት ያክል ስለፈለኩ ለዛ ነው። እና ያልገባችሁ ነገር ካለ ቅር ያላችሁ ነገር ካለ ኮሜንት ላይ አስፍሩልኝ። እንዲሁም ደግሞ ስቴፕ እንኳን ከከበዳችሁ በቴሌግራም ልታናገሩ እንችላላችሁ፣ ችግር የለው። ዲስክሪፕሽን ላይ ቁጥር ያለ ወይ ደግሞ የመጀመሪያ ኮሜንት ላይ ፒን አድርጌ ያስቀምጥላችኋለሁ ቁጥሬን። ከዛ ውስጥ ወስዳችሁ በቴሌግራም ልታናገሩ እንችላላችሁ። እና ያው ስቴፖቹን በቅደም ተከተል ተከትላችሁ አስተካክላችሁ ሙሉ እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እና ይህን ቻናል ሰብስክራይብ፣ ሼር ማድረጋችሁ እንዳትረሱ። ይህን ያላዩ እና ያልሰሙ ብዙ ልጆች ስላሉ ይህን ቪዲዮ ሼር እያደረጋችሁላቸው ይህን ቪዲዮ በዚህ ቪዲዮ ይህን ቪዲዮ እያዩ እንዲያስተካክሉ ማድረግ ስላላችሁ ማለት ነው። ይህን ስለምታደርጉ ከልብ ነው የማመሰግነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ ጓደኞቼ። ቻው ጓደኞቼ።